ስሜ ሀብታሙ አደረው ባላሉ የጨረቃ ከተማ 01 ቀበሌ የምኖር ሲሆን የጨረቃ ሃይስኩል ትምህርት ቤት ያው የቡድኑ አባል ሆኜ የጨዋታ እየተጫወትኩ ነው። በኮሮና ምክንያት ተማሪው በቃ የኳስ ጨዋታውን ትቶ ምናምን ያሉባሉ ቦታ ነበር የሚውለው። አሁን ወደ ሆድን የስፖርታዊ ጨዋነት የተፈጠረው እንደኔ ሳስበው ማለት ነው። ተማሪዎች ሌሎችም ሆነ በቃ የዚህ የህብረተሰቡ አባላቶች ቁማር ቦታ ምናምን እንዳይውሉ የስፖርታዊ ጨዋነት እዚህ ስታዲየሙ በመጀመሩ እንደኔ በጣም ደስተኛ ነኝ። አሁን የሚቀጥል ነው። እኔ ደግሞ መናገር አስተያየት የምናገረው ነገር ማለት ነው በቃ በየአመቱ በጀት ይበጀትልናል ለትምህርት ቤቱ የእግር ኳስ ፌዴሬሽን ይበጀታል። አሁን በማሊያ ምክንያት ለምሳሌ ሙሉ ጫማ ሙሉ ምንም ነገር የተደረገልን ነገር የለም። አምና በተበጀተው በጀት ነው። አሁንም እዚያው ደግመን በዘንድሮ አመት አዲስ በጀት ተበጀተ። ቲሸርቱን እዚያው ዘንድሮም ደግመን ለብሰነዋል ማለት ነው። የኳስም እጥረት አለብን። አሁን ለምሳሌ እኛ ሜዳ ላይ ትሬኒንግ በምናደርግበት ሰዓት ኢኪቶ ኳስ ነው እየገዛን የምንጫወት። ኢኪቶ ኳስ ተጫወተን ደግሞ እዚህ ውድድሩ ላይ ደግሞ በዚህ በቮልቶን ኳስ በጣም አስቸጋሪ ሆኖብናል ለእኛ ነው። እንደኔ ስሜ የተገኘ በላይ ይባላል። የደንበጫ ዙሪያ ወረዳ ስፖርት ጽህፈት ቤት ነው የምሰራው። የስፖርት ማህበራት ማደራጃ ማዘውተሪያ ስፍራና የስልጠናና ውድድር ቡድን መሪ ነኝ። አብዛኛውን ጊዜ በሀገር አቀፍ ሁኔታ ደንበጫ ዙሪያ ወረዳ በኮቪድ 19 ምክንያት የእግር ኳስ ውድድሮች ቁመው ነበር። አሁን ግን ዙሪያ ወረዳችን በባለፈው በዘለቃ ቀበሌ ጀምረናል። ዛሬ ደግሞ ያው በየጨረቃ 01 ቀበሌ ውድድሩን አድርገናል ማለት ነው። ውድድሩን ስናደርግም የእግር ጉዞን እንዲሁም ደግሞ የአካል ብቃት እንቅስቃሴን አይቲኤፍንም በመጠቀም የመክፈቻ ዝግጅት አድርገን አሁን ውድድሩ የተጀመረበት አግባብ አለ ማለት ነው። እንግዲህ ይህም ሲሆን አብዛኛውን ጊዜ የእግር ጉዞን የተጠቀምንበት ማህበረሰቡ በያለበት አካባቢ ጤናውን ለማስጠበቅ አካላዊ እንቅስቃሴ የተለያዩ አካላዊ እንቅስቃሴዎችን እንዲሰሩ ለማድረግ ነው። ከዚያም በተጨማሪ ውድድሩን በቅርበት እየመጡ እንዲከታተሉና ትርፍ ጊዜያቸውን ካልባሌ ቦታ እንዳያሳልፉ ለማድረግ ያው ዛሬ ውድድሩን በየጨረቃ 01 ቀበሌ ጀምረናል ማለት ነው። በጨረቃ 01 ቀበሌ ከተማ ላይ የሚወዳደሩ ቡድኖች 8 ቡድኖች ናቸው። እነዚህ 8 ቡድኖች በሁለት ምድብ ተከፍለው ይጫወታሉ። ለሶስት ወር ተከታታይ የሚከናወን ይሆናል ማለት ነው። እንግዲህ ይሄን በሚሆንበት ጊዜ ያው ስፖርተኞቻችን ፍጹም ስፖርታዊ ጨዋነት በተሞላበት የወንድማማች መንፈስ ያለበትና መርካም ጉርብትናን የምንፈጥርበት የውድድር አይነት ነው። እንግዲህ አብዛኛውን ጊዜ የጨረቃ ከተማ በሚንልበት ጊዜ ዙሪያ የገጠር ቀበሌዎችም አሉ። እነዚህ የገጠር ቀበሌዎች የልምድ ልውውጥ የሚያደርጉበት ኢሊት የሆኑ ደግሞ ስፖርተኞችን ለደንበጫ ዙሪያ ወረዳ የእግር ኳስ ክለብ ለመምለጥ ወይም ለመመልመል የምንጠቀምበት ውድድር ነው ማለት ነው።